አረ ግን ማን ያረደ? አረገ ያረደ ከልካይ ከልካይ ሌላስ? ቃልየንስ? ቃልየ ያረደ በድሉ ተራሊፋ አሊፋ ህፃኑንስ? ህፃኑ ያረደ ሴኑ ሴኑ ሌላ ሴትስ? ሴትስ ሌላስ? ሁላገር ያረደ ከሳዴ በቋለ ሳዴ በቋለ ያረደ ሌላስ? ከሳዴ በቋለ እንትና ደሞ ወንዶች ያረደ ደሞ እሱ አላውቀው ወንዶች ያረዳ አጣቀም ሴቶችን ህፃኑን ማን ያረረው? ሴኑ ሴኑ ቃልየንስ? ቃልየ ያረደ ሐሊፋ ሐሊፋ ሰው አረግንስ? ሰው አርግ ያረደ ከልካይ ከልካይ ሌላም ታውቀዋለህ? ሌላ በጣነሱ አላውቀም ወንዶች የገደለ ያላውቀም ወንዶችን የገደለ አይገም? አዎ በድል መጦ ለምን ነው በፊት ከፍ ያለውንም የገደለ አጣቀም? አላውቀም እሱ ዳኛንም የገደለ አጣቀም? አላውቀም ጸጋዬን የገደለም አጣቀም? አላውቀም አሳየን ታውቀዋለህ? ታውቀው አሳየ ቦጋለ የመከላከያ የነበረው እሱ አውቃለሁ ታቀለ? አዎ አቀለ እሱ እሱ ካን ማዶ ነው ማዶ ነው? አዎ እሱ ካናንተ ጋር ምንድነው ጓደኝነት አለው? ከእሱ ጋር ምን ጓደኛ አለ? ሁሉ ሰው በቃ ሴቶችን ሲገል አንተ በጠቀላ አይታል? እሱ ሲገደል እና ያለኝ ግን እሱ ሰው ሲያንከራክር ባንተና ይቻሉ በቦምብ በቦምብ መሳሪያ ስንት መሳሪያ አለው? መሳሪያም አለው ቦምብ አንድ ይቻሉ አይታል? አዎ እሱ ነው ህፃኑ ነው የገደለ? ሴኑ ሴኑ ቃልየ ነው የገደለ? ሐሊፋ ሐሊፋ ሰው አረግ ነው የገደለ? ሰው አረግ ነው ያረደ? ይሄ ሰው አረግ ነው አርዳሃል? አንተ አርዳሃል? በምን ያረርካት? በካራ ማን ነው ያዘለ? እግር ያዘ ማን ነው? ጋንገሽ አንተ በካራ አርዷል? ኩላሊቷን በላሃት? ኩላሊቷን ሳውጣሃል? ኩላሊት አውጣሃል? ኩላሊት በልጥ አውጥ በልተሃል? እና ምን አረካት? የት ነው ያረካት? ቀበርካት? ቀብረሃታል? አልተቀበረችም። ስንት ሰው ነው ያደርክ አንተ? ሜታ አንድ ብቻ። ማንን ነው? ስሟ ማን ነው? ሰው አረግ ማን? ሰው አረግ የማን ሚስት ነች? የከፈለው ሚስትን ያደርክ አንተ ነህ? አፈር ብላ ጌታ ላይ ያለች። አንተስ እግር ይዘሃል? እግር ይዘሃል ወይ? ለማን ነው ያስክ? ለእሱ ነው ያስክለት? ያረደ እሱ ነው በካራ። ማንን ነው? ሰው አረግን። የማን ሚስት ነች? የከፍ ያለው ሚስት። ምን አርጋ ነው? ምን ሰርታለች? አሁን እሷ የሰራችን ነገር አለ ላንተ? አንተን በድልሃለች። ስሟ ማን ነው? ሰው አረግ። ስሟ ማን ነው? ለእሱ ያስክለት ሰው አረግ ናት። አቡ በምን እንትላካት የቆረጣት? በቢቢላዋ ነው? በካራ ስንት ጊዜ ወጋሃት? አንገቷን የቆረጣት? አንገቷን ብቻ? ሚስጥ ማባ ድረቢ እኮ ነው ሚስጥ። እንካ ቆርጦ ቆርጧል። እንደዚህ ያለ ማን ነው? ድረቢ ድረቢ አለ። እሱ አልተያዘም። አሁን እሱ ማፋ ሂዷል። ተይዟል? ተይዟል። አዎ ተይዞ ጣቢያ ገብቷል። አዎ ደናሽ አንተ አንገት ቆርጣሃል? አዎ ቆርጣሃል። ስንት ሰው? እሷን ብቻ ነው የቆረጥክ? አንድ ብቻ። ሜታ ይሄኛው ምን እንደያረገው? አንተስ በዱላ መታሃል? ስንት ጊዜ መታሃል? ማንን ይመታል? ሰው አረግን? ቃልየን። ከዚያ በኋላ ማን ያረዳት? ስም ማን ነው?